እንደምንውላችኋል አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሽ ወቅታዊ መረጃዎችን አጠናቅረናል ዋና ዋናዎቹ አስቀድም ነገሮች ከቁጥጥር ውጭ በሆኑበት አማራ ክልል ከባድ የሞት ሽረት እየተደረገ ነው የፋኖ ኃይሎች ዳግም ከባድ ውጊያዎችን ከፍቷዋል ረገብ ብሎ የነበረው የክልሉ ውጊያ ከጎንደር እስከ ሸዋ ከጎጃም እስከ ቦሎ ተቀጣጥሏል በተለይ ካለፉት ሶስት ቀናት ወዲህ በጎጃም ጎንደር ና ሸዋ ላይ ከባድ ውጊያዎች የተቀሰቀሱ ሲሆን ጎንደር ጫፍ አርማጮ ላይ ለሶስት ተከታታይ ቀናት የዘለቀ ትንቅንቅም እየተደረገ ይገኛል የክልሉን ነባራዊ ሁኔታ የተመለከተ ጥንቅር የአማራ ክልሉ ዘመቻ በኦቦ ሌሎች መለስ አብዲሳ በሚመሩት ኦሮሚያ ክልል ተደገመ ከአንድ ሳምንት በፊት የፌዴራል ባለስልጣናት እና የክልል ፕሬዚዳንቶች በአማራ ክልል ያካሄዱትን ዘመቻ ዛሬ በኦሮሚያ ክልል ደግሞታ ለመነጋገሪያ ሆኗል በጠቅላው መመሪያ ወደ አማራ ክልል ተልከው የነበሩት የክልል ፕሬዚዳንቶች እና የፌዴራል ባለስልጣናት ዛሬ በሀያ የኦሮሚያ ክልል ከተሞች ውይይት እያደረጉ ነው ተብሏል ጠቅላውና አቶ ሽመልስ አብዲሳ ወደ አማራ ክልል ተጉዘው የአማራን ህዝብ ጥያቄዎች አምጥተዋል ባሉበት ማግስት በተመሳሳይ ሁኔታ ወደ ኦሮሚያ ክልል ባለስልጣናትን አዝመ ተገምቷል በዘመቻው የአማራ ክልሉ ርዕሰ መስተዳደር አቶ አረጋ ከበደ ከአቶ መልስ አብዲሳ ጋር አዳማ ላይ ህዝበ ውይይትም ሲመሩ ውለዋል እንመለስበታለን ስለ ወልቃይት አዲስ መረጃ ተሰምቷል ከሰሞኑ ህዋት ላወጣው መግለጫ በነ ኮሎኔል ደመቀ የሚመራው ኮሚቴ መልስ ሰጥቷል ህዋት የፌዴራሉ መንግስት ህዝበ ውሳኔ እንዲካሄድ ከመግባባት ተደርሶ ነበር ማለቱ ፍጹም ውሸት ነው ማለቱ አይዘነጋም ይህን ተከትሎ የአማራ ማንነት ኮሚቴዎች ለህዋት ክስ ጠንካራ መልስ ሰጥቷል የህዝበ ውሳኔውን ጉዳይም እንደሚያውቁት ኮሚቴዎቹ ገልጸዋል ዝርዝሩ እንመለስበታለን እነዚህና ሌሎች መረጃዎችን በመረጃ እንቀልባችን ሸክፈናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው ነገሮች ከቁጥጥር ውጭ በሆኑበት አማራ ክልል ከባድ የሞች ስረት እየተደረገ ነው የፋኑ ኃይሎች ዳግም ከባድ ውጊያዎችን ከፍተዋል በአንጻራዊነት ተረገብሎ የነበረው የክልል ውጊያ በተለያዩ የክልሉ አውደ ግንባሮች ተቀስቅሷል በተለይ ጎንደር ሸዋና ጎጃም ላይ ውጊያዎች የተቀሰቀሱ ሲሆን ጎንደር ጫፍ አርማ ላይ ለሶስት ተከታታይ ቀናት የዘለቀ ውጊያ እየተደረገ ነው ጎንደር ቀጠናው ውጊያ የተቀሰቀሰው ከሶስት ቀን በፊት ሲሆን እስከ ትላንት ድረስ መቀጠሉም ተነግሯል ደቡብ ጎንደር ፋርጣ ወረዳ ላይ ሶስት ቀበሌዎችን ያካለለ ውጊያ መካሄዱን መላክቱ መረጃዎች ከስፍራው ወጥተዋል በአካባቢው የተካሄደው ውጊያ በከባድ መሳሪያ የተደገፈ ነው ሲባል በውጊያው ሰላማዊ ሰዎች ተጎድተዋል ውጊያው እስከ ትናንት ድረስ ቀጥሎ ጋበቢልም አካባቢው ዛሬም በከባዱ ጥረት ላይ ይገኛል ከመንግስቱ በኩል የተሰለፉት አድማ ብተናና ሚሊሻ ከመከላከያ ሰራዊቱ ጋር ተጣምረው ከፋኖ ታጣቂዎች ጋር ለመዋጋት ስምሪት መውሰዳቸውም ተጠቁሟል ባለፈው ጥሩ ወር ከባድ ውጊያ ያስተናገደው ሸዋ ዛሬም የሞት ስረት የሚደረግበት ቀጠና እንደሆነ ነው ተደጋጋሚ ውጊያዎችን ያስተናገደችው የሸዋ ሸዋ ከሰሞኑ ከ ከባድ ውጊያን አስተናግዳለች ሸዋሮ ላይ ከትላንት በስቲያ በተቀሰቀሰ ውጊያ የመንግስት የጸጥታ ኃይሎችና ና ፋኖች በተለይም ቀበሌ 06 ላይ ከባድ ውጊያ ማድረጋቸው ተዘግቧል ምንም እንኳን በከተማ ዙሪያ ከባድ ውጊያ ቢደረግም ውጊያው ወደ ከተማዋ አለመዝለቁ ግን ታውቋል በአካባቢው በተካሄደው ውጊያ የፋኖ ታጣቂዎች ከመንግስት ጎን የተሰለፉ ሚሊሻዎች የተቆጣጠሩበትን ቦታ አስለቅቀው መያዛቸው ተነግሯል ውጊያው እስከ ትላንት አርብ ምሽት የቀጠለ ሲሆን የመንግስት ኃይሎች የሚሆኑ የፋኖ ታጣቂዎች ቦታ ቦታቸውን ይዞ እንደተፋጠጡ ናቸው ተብሏል ሸዋ ከሸዋሮቢቱ ውጊያ መፈንዳት ባለፈ ከመንዝ እስከ መርሃብ ቤቴ ከደብረ ብርሃን ጫፍ እስከ ሰላ ድንጋይ ውጥረት መኖሩ ተሰምቷል ውጥረቱ የተፈጠረው መንግስት አዲስ የማጥቃት ኦፕሬሽን መጀመሩን ተከትሎ ነው ተብሏል ላለፉት ድፍን ስድስት ወራት ያለማሰለስ ከባድ ውጊያዎች እየተካሄዱበት የሚገኘው ሰፊው የጎጃም ቀጠናም በተለያዩ አካባቢዎች ላይ ከባድ ፍልሚያ እየተካሄደበት ነው መከላከያ በገፍ የተሰማራበት አካባቢ ቢሆንም በቀጠና የሚንቀሳቀሰው ፋኖን በያቅጣጫው ተደራጅቶ እየተናነቁ ነው ከአዲስ ቅዳም እስከ ዳንግላ ዙሪያ ከባድ ውጊያ ሲያካሂዱ የሚያመላክቱ መረጃዎች ሲወጡ ከሰሞኑ ከአዲስ ቅዳም ዳንገላ ከተማ ዙሪያ በተካሄደ ውጊያ በሰላማዊ ሰዎች ላይ ግድያ ተፈጽሟል የሚሉ መረጃዎችም ወጥተዋል ጎጃም ላይ ሁለቱ ወገኖች በየቀኑ በሚያካሂዱት ከባድ ውጊያ ሰላማዊ ዜጎች ላይ ያነጣጠረ ጥቃት መፈጸሙ ከጊዜ ወደ ጊዜ ተባብሷል በአካባቢው ከድሮን እስከ ምድራዊ ከባድ መሳሪያ ከቤት ለቤት ግድያ እስከ መስመር ላይ የዘፈቀደ ግድያ ሰፊ ጥቃት በሰላማዊ ዜጎች ላይ ተፈጽሟል በጥቅሉ በክልሉ እየተካሄደ በሚገኘው ውጊያ በሰላማዊ ሰዎች ላይ በተለይም በመንግስት ኃይሎች የሚፈጸ ቀድሞ ግድያ አሳሳቢ መሆኑን ተቋማት መብት ተቋማትም እየገለጹ ነው ጥቃቱ ከጊዜ ወደ ጊዜ እየተባባሰ ቀጥሎ ጅምላ ግድያዎች ጭምር መፈጸማቸውን ተከትሎ የአሜሪካ መንግስትን ጨምሮ የተለያዩ አገራት ማሳሰቢያ ሲሰጡ አድምጠናል ከሰሞኑ ህዋት ላወጣው መግለጫ በነ ኮሎኔል ደመቀ ዘውዶ የሚመራው ኮሚቴ መልስ ሰጠ ህዋት የፌዴራሉ መንግስት ህዝበ ውሳኔ እንዲካሄድ ከመግባባት ተደርሶ ነበር ማለቱን ተከትሎ በሰጠው ምላሽ ፍጹም ውሸት ነው ማለቱ አይዘነጋም ይህን ተከትሎ የአማራ ማንነት ኮሚቴዎች ለዋት ክስ ከባድና ጠንካራ መልስ ሰጥተዋል የህዝበ ውሳኔ ጉዳይም እንደሚያውቁ ኮሚቴዎቹ ገልጸዋል በትግራይ ና በአማራ ክልሎች የይገባኛል ጥያቄ ለሚነሳባቸው አከራካሪ ቦታዎች የመጨረሻ ልባት ለመስጠት ህዝበ ውሳኔ እንዲደረግ ከመግባባት ላይ መደረሱ እንደሚያውቅ ሲታወቁ የወልቃይትና ራያ የአማራ ማንነት ኮሚቴዎች ገልጸዋል ለአፈጻጸሙ የሚረዱ እንቅስቃሴዎችም ተጀምረው እንደነበር የኮሚቴዎቹ አመራሮች ለአሜሪካ ድምጽ ገልጸዋል የትግራይ ክልል ጊዜ አስተዳደር ሰሞኑን በወጣው መግለጫ የፌዴራሉ መንግስት ህዝበ ውሳኔ እንዲካሄድ ከመግባባት ተደርሶ ነበር ማለቱ ፍጹም የተሳሳተና በፕሪቶሪያ የሰላም ስምምነት መሰረት በህገ መንግስቱ የሚፈቱ ካሏቸው ግዳዎች ውጭ ነው ብሏል የፌዴራሉ መንግስት የኮሚኒኬሽን አገልግሎት ህዝበ ውሳኔን አስመልክቶ የጠቀሳቸውን ነጥቦች መነሻ ያደረገው የሰሞኑ ጥረት እያነጋገረ ይገኛል ይገኛል ላይ ላይ በራያና በወልቃየት ዞኖች የሚገኙ የአማራ ማንነት ኮሚቴ አባላትም ለአሜሪካ ድምጽ ምላሽ ሰጥተዋል የራያ ወሎ ማንነት አስመላሽ ኮሚቴ አቶ ኃይሎ አበራ እንደሚሉት የፌዴራሉ መንግስት ከዋት ጋር ተስማምተው ነው ስለ ህዝብ ውሳኔ እኛን ያናገሩም ብለዋል ሌላ የኮሚቴው አባል ለአሜሪካ ድምጽ ሲናገሩ ደግሞ በራያ ሪፍረንደሙ እንዲካሄድ ስራዎች ተጀምረው እንደነበር በማንሳትም የወልቃየት ጉዳይ ውስብስብ ስለሆነ ከራያ ጉዳይ በኋላ ይፈታል የሚል አሰራር ተቀምጦ ነበርም ብለዋል የአማራ ክልሉ ዘመቻ ኦቦሽ መልስ አብዲስ አበ ኦሮሚያ ክልል ተደግሟል ከአንድ ሳምንት በፊት የፌዴራል ባለስልጣናት ና የክልል ፕሬዚዳንቶች በአማራ ክልል ያካሄዱት ዘመቻ ኦሮሚያ ላይ ተደግሟል በጠቅላይ ሚኒስቴር አብይ መመሪያ ወደ አማራ ክልል ተልከው የነበሩት የክልል ፕሬዚዳንቶች ና የፌዴራል ባለስልጣናት ዛሬ በሀያ የኦሮሚያ ከተሞች ህዝባዊ ውይይት እያደረጉ ነው ጠቅለው እነ አቶ ሽመልስ አብዲሳ ወደ አማራ ክልል ተጉዘው የአማራን ህዝብ ጥያቄዎች አምጥተዋል ባሉበት ማግስት በተመሳሳይ ሁኔታ ወደ ኦሮሚያ ክልል ባለስልጣናትን አዝምተዋል በዘመቻው አማራ ክልሉ በዘመቻው የአማራ ክልሉ ርዕሰ መስተዳደር አቶ አረጋ ከበደ ከአቶ ሽመልስ አብዲስ ጋር አዳማ ላይ ህዝባዊ ውይይት ሲመሩ ውለዋል ህብረ ብሔራዊ ወንድማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ቃል በኦሮሚያ ክልል የተካሄደው ውይይት የመንግስትን ተቀባይነት ለመቀልበስ ያለመ መሆኑ ተነግሯል ከሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ እስከ አህመድ ሽዴ ከአፋሩ ርዕሰ መስተዳደር አወል አባ እስከ ሰማ የመሩት ውይይት ህዝቡን የማሳምን ስራ ላይ ያተኮረ ነበር የሚሉ መረጃዎች ወጥተዋል የውይይቱ ዋና አላማ መንግስት እስካሁን ሰራቸው ያላቸውን ስራዎች ማወደስ ና የመንግስትን አካሄድ አጽንቶ ለማስቀጠል መሆኑን የመንግስት መገናኛ ብዙሀን ዘገባዎች አመላክተዋል እንዲሁም የኋላ ቀር ፖለቲካ ባህል የመነጩ ተግዳሮቶችና እዳዎችን በጋራ እልባት መስጠት የሚያስችል መግባባት መፍጠርም ሌላኛው የውይይቱ ዓላማ ነው ተብሏል ጀርመን የጦር መርከቧን ቀይ ባህር ላከች በቀይ ባህር ላይ በሚመላለሱ የንግድ መርከቦች ላይ በየመን አማጽያን የሚሰነዘረውን ጥቃት ለመከላከል ጀርመን ጦሯን አሰማርታለች አንድ የጀርመን የባህር ላይ የጦር መርከብ ትናንት ወደ አካባቢው መቅዘፍም ጀምሯል የአውሮፓ ህብረት ተልእኮ አካል መሆኑም ተነግሯል ውሳኔው ለጀርመኖቹ ባህር ኃይል ከአስርተ ዓመታት በኋላ የሚደረግ ትልቁ ተልእኮ ነው ብሏል ሮይተርስ የእስራኤልና የሐማስ ጦርነት መፈንዳቱን ተከትሎ በየመን የሚገኙትና በኢራን ይደገፋሉ የሚባሉት የሁቲያ ሚዲያ ካለፈ ካለፈው ጀምሮ በቀይ ባህር ላይ የሚመላለሱ መርከቦች ላይ ጥቃት ሲሰነዝሩ ቆይተዋል ከፍልስጤማውያን ጋር ያላቸውን አጋርነት ለማሳየት የሚፈጽሙትን ጥቃት እንደሆነ አማጽያኑ በተደጋጋሚ ከዚህ ቀደም ገልጿል በቀይ ባህር ላይ 12 በመቶ የሚሆነው የዓለም የንግድ መርከብ እንቅስቃሴ የሚካሄድበት ሲሆን የውትዎችን ጥቃት ተከትሎ መርከቦች በአፍሪካ ደቡባዊ ጫፍ በኩል እንዲዞሩም ተገዳው ነበር የመርከቦቹን ወጪም ሆነ የሸቀጦችን ዋጋ እንዲጨምረ አድርጓልም እየተባለ ነው የጀርመኑ የጦር መርከብ ከውቶች ለሚሰነዘረው የሚሳኤልና የዶን ጥቃት ምላሽ ምላሽ እንዲሰጥና የንግድ መርከቦችንም እንደሚያጅብ እየተጠበቀ ነው የጣሊያን የፈረንሳይና እና መንግስታትም ተልእኮን ለመቀላቀል እንደሚሹ ማስታወቃቸውን ኤኤፍፒ በዘገባ መላክቷል። የአሜሪካና የእንግሊዝ ኃይሎች ቀደም ሲል ጀምሮ ሚዮቲ አማጽያንን አቅም ለማሳሳት ተደጋጋሚ ድብደባ ሲያደርጉ ቆይቷል የየመን ሀውቲ ታጣቂዎች ከእስራኤል ጋር ጦርነት ለገጠመው ሀማስ ድጋፍ ለመስጠት በሚል ወደ እስራኤል በሚያቀኑ መርከቦች ላይ የጀመሩት ጥቃት ቀይ ባህረን አታራምሶታል በኢራን የሚደገፉት የሁቲ ታጣቂዎች በቀጠናው ግጭት ይነሳል የሚለውን ስጋት ከፍም አድርገውታል ታጣቂዎቹ በቀባር ና አብዛኛው የዓለም ነዳጅ በሚንቀሳቀስበት በባቤል መንደብ መስመር ላይ ከእስራኤል ጋር ግንኙነት አላቸው ባሏቸው በርካታ መርከቦች ላይ ጥቃት አደርሰዋል የተወደዳቸው የአንዳፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ለተቅዳሜ